ሰላም ጤና ይስጥልን የአዲስ ቱዴይ ቻናል ቤተሰቦች እንደምን አላችሁ? ዛሬ ወደ አያት እየተጓዝኩ ነው። ይህንም ጉዞ ማድረገው አንድ ሪል ስቴት ያለውን መረጃ ለማምጣት ነው። በዚህ መሰረት ይህ ሪል ስቴት የምናየው ዛሬ የምናየው ኢትዮ ቤስት ሪል ስቴት ይባላል። እዚህ አያት ፈረስ ስፖርት ሳይት አፓርታማ ሳይት አለው። እዚህ ሳይት ላይ እንግዲህ ሁለት አማራጮች ይዞ ቀርቧል። አንደኛው 95% አለቁ የተባሉ ሊፍት መገጠም የቀራቸው የተወሰነ ነገር ስራ የሚቀራቸው ባለ 2 እና ባለ 3 መኝታ ቤቶች ሲሆኑ፣ በዛው ሳይት ላይ ደግሞ እንደዚሁ 75% ተጠናቆ በጥቂት ጊዜ ውስጥ ደግሞ ተሰርቶ የሚያልቅ ሌላ አንድ ፎቅ አለ። የሁለቱንም አማራጮች አሳያችኋለሁ። አሁን ወደ ዛው ሳይት ፈረስ ቤት ወደሚባለው ሳይት ያመራ እንገኛለን። መልካም ቆይታ። ተመልካቾች እንኳን ወደ ኢትዮ ቤስት ሳይት መጣችሁ። እንግዲህ በዚህ በግራ በኩል ያለው 95% አለቀ የተባለውና ይሄ ፍለፊት መታየት ደግሞ 75% አለቀ የተባሉትንም ሁለቱንም አማራጮች ዋጋቸውን፣ አከፋፈሉን፣ የባንክ ብድር የመሳሰለው የሚቻልበት ሁኔታ አለ። ይሄን ሁሉ አብራራላችኋለሁ። አሁን በቀጥታ ወደ ቤቱ እንገባለን። አሁን የቤቱ የመጨረሻ ፎቅ ላይ ወተናል። እዚህ አካባቢ ላይ እስቲ መጀመሪያ አካባቢውን በአካባቢው ያሉትን ሌሎች ቤቶች ልማቶች እናሳያችሁ። በፊት ለፊታችን እንደምትመለከቱት የድሮ ለመጀመሪያ የተሰራው የአያት 28 ኮንዶሚኒየም ይታያል። ይህ ኮንዶሚኒየም እንግዲህ ከዚህ ሪል ስቴት ፊት ለፊት ነው። እንደዚሁም በርቀትም የ40-60 ኮንዶሚኒየሞች ይታያሉ። ትንሽ ዞር ስንል በሌላ አቅጣጫ ደግሞ ፈረስ ቤት የሚባለው የፈረስ መጋለቢያ ቦታ እዚህ ይገኛል። እንግዲህ ይሄ ፎቅ እንደምታዩት ነው። ይሄ አልቋል የተባለው በዚህ ላይ ባለ 2 እና ባለ 3 መኝታ፣ ባለ 2 መኝታው 139 ካሬ ነው። ባለ 3 መኝታው ደግሞ 194 ካሬ ሜትር ሰፋ ሰፋ ያሉ ናቸው። ሁለት አማራጮችን ታገኛላችሁ። በመቀጠል በሁለተኛው ሳይት ላይ ገና ያላለቀው ደግሞ 75% የሱን ማማራጭ ነግራቸዋለሁ። አሁን በቀጥታ ወደ ቤቱ ገብተናል። ባለ 3 መኝታው ነው የምናየው። እንደምታዩት ነው። እቺኛዋ ትንሽዬ ክፍል ነች፣ የሰራተኛ ክፍል ነች ብለውናል። ሳሎኑ ኦፕን ኪችን ሲስተም ነው ያለው። የተወሰኑ ስራዎች ይቀራሉ እዚህ እንደምታዩት። ከሞላ ጎደል ግን ወለሉ ተነጥፏል። ይሄ ዜብራ የምታዩት የኪችኑ ቦታ ነው። ኦፕን ኪችን ሲስተም ነው፣ የሚዘጋ ሳይሆን ከሳሎኑ ጋር ፊት ለፊት ነው። እናንተ ግን እንደምትፈልጉት ማድረግ ትችላላችሁ። ወደ መኝታ ቤቶቹ እና ሌሎች ክፍሎች ስንገባ ደግሞ እንደሚታየው መሬቱ፣ ወለሉ፣ ፐርኪው ተነጥፏል። የተወሰነ ቀለሙ ይስተካከላል። ከሞላ ጎደል እዚህ ላይ ምንድን ነው ያሉት፣ የማይገጥሙት ነገር የኪችን ካቢኔት እና ቁምሳጥን፣ ቁምሳጥን እና ኪችን ካቢኔት ሳይገጥሙ ነው እንግዲህ ዋጋውን ያወጡት። እሱን ገዥው ነው የሚገጥመው ማለት ነው። እና እነዚህ ቤቶች በአጠቃላይ ከሶስት ወር እስከ አራት ወር ባለው ጊዜ ውስጥ ተጠናቀው የሚረከቡ ናቸው።
የባለ 3ቱ መኝታ ዋጋ በካሬ ሜትር 23685 ሲሆን 194 ካሬው በ23685 4,599,153 ብር ይመጣል። እንደዚሁም ቀጥሎ ምናየው ባለ 2 መኝታ ቤቱ እዚሁ ፍሎር ላይ ማለት ነው እዚሁ ፎቅ ላይ 139.15 ይሆናል ካሬው ባለ 2ቱ ዋጋው የዚህም ያው ተመሳሳይ ነው በካሬ ሜትር 23685 ነው። የባለ 2 መኝታ ቤቱ 3,295,767.75 ይሆናል ማለት ነው። እንግዲህ ተመልካቾች የባንክ ብድር ለሚፈልግ ቅድሚያ ክፍያ 30% ከፍሎ ብድሩ ማመቻቸት ይችላል። የማስረከቢያው ጊዜ 4 ወር ነው። ውል ሲፈረም አከፋፈሉ 50% ክፍያ ውል ሲፈረም ይፈጸማል። ሁለተኛ ክፍያ 30% ቤቱን ሲረከቡ ደግሞ የቀረው 20% ይከፈላል ማለት ነው። የአንድ ካሬ ዋጋ እንግዲህ ቫትን ጨምሮ 23685 ነው። ሊፍት አለው እንደምታዩት ነው። ከላይም ያለው እይታ ጥሩ ይመስላል። ቦታውም የለማ ነው። ግለሰቦች ሌሎቹ እዚህ የምታያቸው ግለሰቦች የሰሯቸው ፎቆች ናቸው። ይሄ ሪል ስቴት 2 ፎቅ ብቻ ነው እዚህ ላይ ያለው። እንግዲህ እዚህ ይህን ትፈልጉ የስልክ ቁጥር አስቀምጣለሁ በኮንታክት ልታረጉን ትችላላችሁ። የሴልሱን ማናገር ትችላላችሁ። ይሄን ይመስላል። እንደነገርኳችሁ ቁም ሳጥንና ኪችን ካቢኔት ድርጅቱ አይገጥምም። ያን እንግዲህ የገዛው ሰው ነው ማለት ነው። እስቲ ተመልከቱ ተመልሽ ይመጣል። ተመልካቾች እንግዲህ ኢትዮቤስት ያቀረበውን ያለቁ ቤቶች ከሞላ ጎደል ያለቁ ሊባሉ የሚችሉ 95% ያለቁ ቤቶች አማራጭ ያወራን እንገኛለን። በዚህ መሰረት እንደምታዩት ነው። ሌላው ፓርኪንግ በተመለከተ በፎቁ ዙሪያ ከመድር ላይ ፓርኪንግ አለ ብለውናል። እንዲሁም እንደምታዩት ቴራስም አለው መጨረሻው ላይ። ሌላው እንግዲህ ትንሽ የስቶር ክፍል ከቤቱ በመግቢያው ላይ አለች። እሷም ለተጨማሪ ክፍል ነች። ስቶር ለአንዳንድ ነገሮች ማስቀመጫ። ይህ ዜብራ የተቀባው ኪችን ነው። ኦፕን ኪችን ሲስተም ነው። ስለዚህ ይሄ የምግብ መስሪያ ነው ማለት ነው። እናንተ በሚመቻችሁ ማድረግ ትችላላችሁ፣ ግን እነሱ ኦፕን ነው። እንደገለጽኩላችሁ ኪችን ካቢኔት ድርጅቱ አይገጥምም። ስለዚህ ከሱ ውጭ ነው። ዋጋው 23685 በአንድ ካሬ ቫትን ጨምሮ ነው። ለዚህ እንግዲህ ቤት ፍላጎት ያላችሁ ሰፈሩም አያት ነው። አያት የድሮ 28 ኮንዶሚኒየም እንዲሁም አዳዲሶቹ የ40-60 ቤቶች የሚገኙበት መድረሻ አካባቢ ነው። ቦታው እንዳያችሁት ሌሎችም ግለሰቦችም እየሰሩበት ያለ ቦታ ነው። ስለዚህ ይሄ በአንደኛው ፎቅ ላይ ያለው 95% ተጠናቆ በአራት ወር የሚረከበው ቤት ቅድመ ክፍያው 50% መክፈል ትችላላችሁ። የቀረውንም ከባንክ ጋር መዋል ትችላላችሁ። እንዲሁም ከባንክ ጋር የማትፈልጉ ሰዎች ድርጅቱ ራሱ ደግሞ የክሬዲት ሲስተም አለው። ይሄ ክሬዲት ሲስተም የረጅም ጊዜ አከፋፈል ወለድ የሌለው የዱቤ ሽያጭ እንግዲህ ያደርጋል ድርጅቱ። ይህን ሲያደርግ ግን በካሬ ሜትር የሚከፈለውን ሂሳብ የተወሰነ ጭማሪ ያደርግበታል። እሱም የሚሆነው ምንድን ነው? ቅድም የነገርኳችሁ 23,685 የነበረው ወደ 25,805 ከፍ አድርጎ ያለምንም ወለድ በሁለት ዓመት ውስጥ ውል ስትፈርሙ 40% ከፍላላችሁ።
ቤቱን ስትረከቡ 20% ከፍላላችሁ አጠቃላይ 60 ይሆናል። ቀሪውን 40% ደግሞ ተረክበው በሁለት አመት ጊዜ ውስጥ በሁሉ መሰረት በየስድስት ወሩ 10% መከፈል አለበት ይላል። ይሄም ደግሞ የራሱ ከባንክ ወጪ ለሁለት አመት እስከ ሁለት አመት 40%ቱን እንድትከፍሉ ድርጅቱ አመቻችቷል። ይሄን በሚያረጋግጥበት ጊዜ እንደነገርኳችሁ ያንድ ካሬ ዋጋ ቫትን ጨምሮ ወደ 25805 ከፍ ያደርጋል ማለት ነው። ይሄ እንግዲህ ለሁሉም ቤቶች 75% ላለቁትም 95% ላለቁትም ነው። የድርጅቱን አማራጭ መጠቀም ይቻላል። በጣም ጥሩ ይመስለኛል። ይሄ አማራጭ ብዙ ቦታ የለም። ያው ከባንክ ጋር ሲሆን ወለድ ይኖረዋል። ይሄኛው ድርጅቱ ማመቻቸቱ እንግዲህ ወዲያውኑ ከፍላችሁ መግባት ለማትችሉ ሰዎች 60% ከፍላችሁ ውል ስትፈርሙ 40 ቤት ውስጥ ተረከቡ 20 ከፍላችሁ ቀሪውን ደግሞ በሁለት አመት በተረከበው በሁለት አመት ጊዜ ውስጥ በሁሉ መሰረት በየስድስት ወሩ 10% በመክፈል እንግዲህ ይሄም አማራጭ ነው ማለት ነው። እሺ ተመልካቾቼ እንግዲህ ይሄም ታዩት ደግሞ ያው ከፊል ለፊት ያለው 75% ተጠናቀዋል የተባለው ነው። ስለሱ አንዳንድ መረጃዎችን ደግሞ አሁን ነግራችኋለሁ። እሺ እንግዲህ ቻናሌ ቤተሰቦች አሁን 75% ተጠናቀዋል የተባለው ወደ ሁለተኛ ፎቅ አብርቻለሁ። በዚህ ፎቅ እንግዲህ ያለው አማራጭ አንድ ብቻ ነው። ይሄውም ባለ 3 መኝታ ብቻ ነው እዚህ አማራጭ መታገኙት። ባለ 3 መኝታ 167.9 እና 169.5 ካሬዎች ናቸው። ሁለት ናቸው። ዋጋቸው ተመሳሳይ ነው እንደቀደሙ ነው። 23605 በካሬ ነው። ያመጀመሪያው 167.9 3,976,711.50 ይመጣል። 169.5 ደግሞ ያው በ23685 ታባዙት 4,014,607.5 ወይም 50 ሳንቲም ይመጣል ማለት ነው። ተመልካቾቼ እንግዲህ ምንድነው ውል ሲፈረም እዚህኛው ላይ ግን በ8 ወር የሚያልቅ ነው። ይሄኛው ደግሞ ውል ሲፈረም 35% ነው የሚከፈለው። ሁለተኛ ክፍያው 25% ነው። 25% ነው። ሶስተኛ ክፍያው 25% ነው። ቤቱን ሲረከቡ የመጨረሻን 15% ይከፍላሉ ማለት ነው። የባንክ ብድር ለሚፈልግ እድሜያ ክፍያው 30% ይሆናል ማለት ነው። በእያንዳንዱ ክፍያ መሃል ቢያንስ 3 ወር ጊዜ አለ። እንግዲህ ይሄንንም ቀደም እንደነገርኳችሁ ድርጅቱ ደግሞ ባንክ ብድር ማትፈልጉ ሰዎች ድርጅቱ እስከ 2 አመት ድረስ 60% ከፍላችሁ ቤቱን ተረክባችሁ 40%ቱን እስከ 2 አመት ድረስ ያቆይላችኋል። እሱ ለማድረግ ግን የአንድ ካሬ ዋጋ ቫትን ጨምሮ 23685 የነበረው ወደ 25805 ከፍ ይላል ማለት ነው። ስለዚህ በአጠቃላይ የኢትዮ ቤስት ሪል ስቴት ይሄን ይመስላል። አሁን የምንገኘው 75% የተጠናቀቀውን ባለ 3 መኝታ ብቻ የሚገኙበትን ፎቅ ነው። ሁለቱም ፎቆች እንግዲህ በአንድ አካባቢ የሚገኙ ናቸው። በዚህ ጉዳይ ላይ እንግዲህ ፍላጎት ያላችሁ ሰዎች ሴልሱን ቁጥር አስቀምጣለሁ፣ ኮንታክት ልታረጉን ትችላላችሁ። የኔንም ስልክ አስቀምጥላችኋለሁ። እንግዲህ ቦታው የት ነው ላላችሁ ለማስታወስ ያክል አያት ነው። አያት ከባቡር ጣቢያው በጣም ከፍ ይላል ትንሽ ርቆ ወደ ፈረስ ቤት የሚባለው ወይም ደግሞ የድሮ አያት 28 ያሉበት አካባቢ የሚገኝ ነው። በዚህ ቪዲዮ ላይም ከላይም ካየር ላይም የአካባቢው ሁኔታ ምን እንደሚመስል አሳይቻችኋለሁ። ስለዚህ በባንክ ብድር የማትፈልጉ የዚህ የሪል ስቴት ለየት የሚያደርገው ነገር ያገኘሁት ምንድነው ራሱ ድርጅቱ እስከ 2 አመት ድረስ 60%ቱን ከፍላችሁ 40%ቱን በሂደት በየስድስት ወሩ ያደረጋችሁ 10% የምትከፍሉበት አማራጭ ማመቻቸቱ ነው። እንግዲህ ይሄን ይመስላል። አስቲ አካባቢው እዩት፣ ቤቱንም እዩት።
እሺ እንግዲህ የአዲስ ቱዴ ቻናል ቤተሰቦች ይሄን ሪል ስቴት ያስተዋውቀዋችሁ ይገኛለሁ። ኢትዮ ቤስት ሪል ስቴት ይባላል። አንዱ ሳይት ባውን ሳይት ያለው ሌሎች ብዙ ሳይቶች ቢኖርትም አሁን ያያየን ያለነው ሳይት አፓርትመንት የትንም ካላችሁ ወደ አያት ፈረስ ስፖርት ሳይት አካባቢ ነው የሚባለው ወይም የድሮ አያት 28 ያለው አካባቢ ነው። እንግዲህ ሁለት አማራጮች ነው ይሄ የምታዩት አልሙኒየም የተገጠመለት 95 ከመቶ አለቀ የተባለው ነው። ይህም እንግዲህ ባለ 2 መኝታ 139 ካሬ፣ ባለ 3 መኝታ 194.18 ካሬ ይገኝበታል። ሌላው ደግሞ ፍለፊት የምታዩት ይሄኛው ደግሞ 75 ከመቶ የተጠናቀቀ ነው። ከዚህኛው ሌላ አማራጭ ነው ማለት ነው። 167.9 እና 169.5 ካሬ አለ። የሁሉም ዋጋ 23685 ነው በካሬ። ነገር ግን ብድር ወይም ደግሞ ክፍያችሁን በሁለት አመት እንዲሆን ከፈለጋችሁ ድርጅቱ የራሱ ክፍያውን በካሬ የሚከፈለውን ከፍ አድርጎ 40%ን ቀስ ብላችሁ እንድትከፍሉ ያመቻቻል። እንዲሁም ከባንክ ጋር ነው ምገዛው ካላችሁም በባንክ መግዛት ትችላላችሁ። ከባንክ ብድር ያገናኛችኋል ማለት ነው። ነገር ግን 75% ያለቀው እንግዲህ በ8 ወር ነው የሚጠናቀቀው። ውል ሲፈረም 35 ከመቶ፣ ሁለተኛ ክፍያ 25 ከመቶ፣ ሶስተኛ ክፍያ 25 ከመቶ፣ ቤቱ ሲረከብ 15 ከመቶ ነው ብያለው። ያው በእያንዳንዱ ክፍያ መሃል ቢያንስ 3 ወር ጊዜ አለ ብሏል። የባንክ ብድር ለሚፈልግ ደግሞ ቅድሚያ ክፍያ 30% ብቻ ከፍላችሁ ከባንክ ጋር መነጋገር ይቻላል። የድርጅቱን ባንኮች አሉ፣ የራሳችሁን ባንኮች ካሉ ምንም ችግር የለም። ጥሩ እንግዲህ ተመልካቾቼ ጥሩ አማራጭ ይመስላል። ያለቀ ለምትፈልጉ ያለቀ በአራት ወር የሚያልቅ በ8 ወር የሚያልቀው ደግሞ 75 ከመቶ የተጠናቀቀው ነው። እንግዲህ ከሞላ ጎደል ምንም ሳላስቀር መረጃውን አቀብያችኋለሁ። እንግዲህ ኢንቨስት ማድረግ የምትፈልጉ እዚህ ላይ ኢንቨስት ማድረግ ትችላላችሁ። ዝርዝሩ ይሄ ነው። ተጨማሪ ነገር እንግዲህ ጥያቄ ካላችሁ ጻፉልኝ። ቀጥታ ሪል ስቴቱን ስለማናገር እኔ ራሴ ጥያቄያችሁን ልመልስላችሁ እችላለሁ። ወይም በኮሜንት ላይ ጻፉልኝ ወይም ስልኬን ማስቀምጥላችኋለሁ። በተረፈ እንግዲህ እንደዚሁ ተመሳሳይ ጥሩ ኦፖርቹኒቲዎች ኢንቨስት ለማድረግ የሚመቹ ነገሮችን እያፈላለኩ ማቅረቤን ቀጥላለሁ። አዲሱ ቻናል እንግዲህ በጣም ጠቃሚ መረጃ ይዞላችሁ ይቀርባል። በተለይ ኢንቨስት ለማድረግ የምትፈልጉ ያሉትን አማራጮች እንዲሁም ከተማዎችን ስንጎበኝ የተለያዩ ስራዎችንም ለመስራት በዛ እንግዲህ ሀሳብ ይመጣላቸዋል ብዬ አስባለሁ። በተረፈ ጻፉልኝ፣ ኮሜንት አድርጉ፣ የምትፈልጉትን አስተያየት ጻፉ። ጥያቄም ካላችሁ እናስተናግዳለን። ስለተመለከታችሁልኝ እጅጉን አድርጌ አመሰግናለሁ። የቤተሰብ አባል እንግዲህ ያልሆኑ ካሉ ጓደኞቻችሁ አባል እንዲሆኑ ሳብስክራይብ በማድረግ ሳብስክራይብ ካረጋችሁ በኋላ ደግሞ የደወሉን ምልክት በመጫን ኦል የሚለውን ካልተጫናችሁ ጊዜ የሚለቀው አይመጣላችሁም። ሳብስክራይብ ማድረግ ብቻ ሳይሆን የደወሉን ምልክት መጫን ያስፈልጋል። ከዛ ኦል የሚለውን አሁን እስቲ ከአየር ላይ ሰፈሩ እንደገና አስገኛችኋለሁ። አመሰግናለሁ።